ሰላም እንደምን ከርማችኋል? ዘላለም ግዛው ነኝ። የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዮች፣ በዛሬው የካይዘን ፍልስፍናን ቀጣይ ትምህርት አቀርብላችኋለሁ። ሰብስክራይብ፣ ላይክ እና የኖቲፊኬሽን ኪን ተጫኑ። ሼር በማድረግ ለሌሎች እንዲደርስ አድርጉ። በኮሜንት ላይ ሐሳባችሁን ጻፉልኝ። ወደ ትምህርቱ እንሄዳለን። ዛሬ እንግዲህ ከካይዘን ፍልስፍናዎች መካከል ከማምረቻ ጋር በተያያዘ ሰባቱ የብክነት አይነቶች ወይም ሰብን ሙዳ የሚባሉትን በጃፓንኛ እንመለከታለን። አንደኛው ከሚያስፈልገው በላይ ማምረት ወይም ሙዳ ኦፍ ኦቨር ፕሮዳክሽን ሲሆን ይህ ምርት በአይነት፣ በመጠን፣ በይዘትና በጊዜ ለተጠቃሚዎች ከሚፈልጉት በላይ ሲመረት የሚፈጠር ብክነት ነው። ለብክነቱ መፈጠር መንስኤዎች ብዙ ሲሆኑ ከነዚህ መካከል አንድ በአመራረት ሂደት ውስጥ ያለው የሰው ኃይል ወይም የማሽኖች የማምረት አቅም አለመመጣጠን። ይህ ማለት ካምፓኒው ወይም አምራቹ ተቋም ማምረት ከሚገባው ልክ ሊያመርቱ የሚችሉ ሰዎች ወይም ደግሞ ማሽኖች በድርጅቱ ውስጥ ሲኖር ማለት ነው። ሁለተኛው ብቃትና ጥራት ባለው የገበያ ስርዓት ወይም ማርኬቲንግ ማኔጅመንት ሲስተም አለመመረት ወይም አለመመራት ማለት ነው። ሶስተኛው በገፍ ማምረት ወይም ምርትን በላዩ ማምረት። እንግዲህ ምርቱ ተመርቶ ለተጠቃሚው ደርሶ ተጠቃሚው ገዝቶት ሳይጠቀም ባናት ሲመረት ብክነት ይፈጠራል። ሌላኛውና አራተኛው ያልተደላደለ የአመራረት ስልት። እነዚህ ሊጠቀሱ ይችላሉ። ያልተደላደለ የአመራረት ስልት ማለት ያው ወጥ የሆነ የአመራረት ስልትን የማይጠቀም ሲሆን ማለት ነው። ሌላው ከሚያስፈልገው በላይ ማምረትን ለመከላከል የሚከተሉትን መመልከት ያስፈልጋል። ገበያተኛን በማወቅ በማግኘት በማበራከትና ቋሚ በማድረግ። ሁለት የገበያ ስርዓት ወይም ማርኬቲንግ ማኔጅመንት፣ የገበያ ፍላጎት ወይም ዴማንድ፣ እንዲሁም የተቋሙ የማምረት ችሎታ ሰፕላይ ምን ያህል እንደሆነ ማጥናት ያስፈልጋል። ሌላው ከሚያስፈልገው በላይ ማምረት ሌላኛው ችግሮቹ የማምረት ጊዜን የማስረከቢያ ጊዜ መራዘም ሊፈጠር ይችላል። ሁለት ለንብረት ቁጥጥር በቂ የግንዛቤ እጥረትና ዝግጁ አለመሆን። ሶስት የቦታ ብክነት ይፈጠራል። የማጓጓዣና የፍተሻ ስራዎች መብዛት፣ ቀጣይ የለውጥ ስራዎች መዳከም፣ የካፒታል መባከን ወይም መያዝ እና ስራ ማስኪያጃ ወጪ መጨመር ማለት ነው። እነዚህ እንግዲህ ከሚፈልገው በላይ ምርት ሲመረት እነዚህ ችግሮች ይስተዋላሉ ወይም ይከሰታሉ። ሌላኛው የንብረት ክምችት ብክነት ወይም ሙዳ ኦፍ ኢንቨንተሪ ይባላል በጃፓንኛ። ለማምረት የሚያስፈልጉ በመጋዘን ውስጥ የሚቀመጡ ጥሬ ዕቃዎች፣ ምርቶች፣ መለዋወጫዎች፣ ያለምንም አገልግሎት በመጋዘን የተከማቹ መሳሪያዎችና መገልገያዎች እንዲሁም በስራ ፍሰት ወይም በምርት ሂደት ውስጥ የሚፈጠር ነው። ለንብረት ክምችት ብክነት መፈጠር ዋና መንስኤዎች አንደኛ ያለበቂ ጥናትና እውቀት ትንበያ ማምረት። ሁለተኛ በስራ ክፍሎች መካከል ባለመናበብ ማምረት። ሶስተኛ ብዙ ክምችት መያዝ የሚያመጣቸውን ችግሮች አለመገንዘብ። አራተኛ ስርዓት የሌለው አቀማመጥ ወይም ሌአውት። አምስተኛ ወደፊት የምርት እጥረት ያጋጥማል በሚል እምነት በብዛት ማምረትና ሌሎችም ሊጠቀሱ ይችላሉ። እነዚህ እንግዲህ ለንብረት ክምችት ብክነት መፈጠር ዋና ምክንያቶች ወይም መንስኤዎች ናቸው።
ሌላው ጉዳቶችን ስንመለከት የንብረት ክምችት ብክነት ጉዳቶች ተቋሙን ወደ ኪሳራ ሊወስዱት ይችላሉ፣ ያው ሊያከስሩት ይችላሉ። ምርት ከሚፈለገው በላይ ሲከማች ገንዘብ ስለሚያዝ አገላብጦ ሊሰራበት አይቻልም። ስለዚህ ካፒታል ይያዛል ማለት ነው። 3 በክምችት ላይ ያለው ምርት ሰፊ ቦታ ይይዛል። 4 የምርቱ መጠቀሚያ ጊዜ ስለሚያልፍ ሊበላሽ ይችላል ወይም ኤክስፓየር ዴቱ ይደርሳል። 5 የማሽኖችና የሰዎችን አቅም ይወስዳል። 6 የማምረት ሂደት ቀልጣፋና ፈጣን አይሆንም ማለት ነው። እነዚህ እንግዲህ የንብረት ክምችት ብክነት ጉዳቶች ናቸው ማለት ነው። ሌላው የመጠበቅ ብክነት ወይም ሙድ ኦፍ ዌቲንግ በጃፓንኛ የሚባለው በማምረት ሂደት ላይ በቅብብሎሽ ሰንሰለት ውስጥ መዘግየት ይከሰታል። ስለዚህ ምርት ከተመረተ በኋላ ከአንዱ ወደ አንዱ በሚሸጋገርበት ሰዓት የሚዘገይ የጊዜ መባከን ነው። የመጠበቅ ብክነት መንስኤዎች ወይም ማነቆዎቹ 1 በምርት መሳሪያዎች፣ በጥሬ ዕቃዎች፣ በአሰራር ዘዴዎችና በሰው ኃይል ድክመት። 2 ማሽኖች በጥራትና በብቃት አለመትከል ወይም ሌአውት ፕሮብሌም። 3 የማሽንም ሆነ የሰው ኃይል አቅም አለመመጣጠን። 4 የግብአት አቅርቦት እጥረት። 5 የባለድርሻ አካላት የጠበቀ ቅንጅትና ትስስር አለመኖር። 6 የባለሙያዎች አቅም ውስንነት እና ሌሎችም ሊጠቀሱ ይችላሉ ማለት ነው። እነዚህ የጠበቀ ብክነት ወይም መንስኤዎች ወይም ማነቂዎች ናቸው ማለት ነው። ሌላኛው የማጓጓዝ ብክነት ወይም ሙድ ኦፍ ትራንስፖርቴሽን የሚባለው የማጓጓዝ ብክነት የሚፈጠረው በምርት ስራ ሂደት ውስጥ ግብአትና ምርትን እሴት ቆጣቢ ባልሆነ መንገድ ለማጓጓዝ ጉልበትን፣ ወጪና ጊዜን በማባከን ነው። የማጓጓዝ ብክነት የሚከሰተው አንደኛ ዘመናዊ የሆነ የማጓጓዣ ዘዴዎችን ባለመጠቀም፣ ከማምረቻው ጋር ግንኙነት ያላቸውን አዳዲስ ቴክኖሎጂዎችን እና ማሽኖችን አለመጠቀም። 3 ይህ ብክነት የሚያስከትለው ጉዳት አለመገንዘብ። 4 የማምረቻ ቦታዎችን የቦታ አቀማመጥ፣ ምርትና ግብአትን ቀልጣፋና ለስራ መጪ በሆነ ዘዴ ካለማደራጀት እና 5ኛው በቂ ጥናት ባልተደረገ መንገድ በማጓጓዝ። እነዚህ የሚታዩ የማጓጓዝ ብክነት ናቸው ማለት ነው። የማጓጓዝ ብክነት ምክንያቶች ናቸው ወይም መንስኤዎች ናቸው። ሌላው የማጓጓዝ ብክነት ወይም ሙድ ኦፍ ትራንስፖርቴሽን ከሚያስከትላቸው ችግሮች መካከል 1 የጊዜ የጉልበትና የገንዘብ ብክነት ይፈጠራል። 2 ዝቅተኛ የስራ ፍሰት ይኖራል። 3 የማሽን ብልሽት ሊከሰት ይችላል። 4 የቦታ ጥበት ሊከሰት ይችላል። 5 የምርት መቀነስ ሊከሰት ይችላል። 6 የምርት የግብአት ብልሽት ሊፈጠር ይችላል። 7 የማከማቻ ጊዜ መራዘም ሊፈጠሩ ይችላሉ ማለት ነው። ሌላኛውና 5ኛው የማምረት ግድፈት ብክነት ወይም ሙድ ኦፍ ዲፌክት ሜኪንግ ነው። በማምረት ሂደት ውስጥ የጥራት ደረጃውን ሳያሟላ የሚመረት ምርት ማለት ነው። የሚከሰተውም በምርት ሂደት ውስጥ ያልተሟላ የጥራት ቁጥጥር ወይም ፍተሻ ሲካሄድ። 2 ብዙ ለማምረት በሚደረግ ደረጃውን ያልጠበቀ አሰራር ወይም lack of standard operation ሲሆን ጉዳቱ አምራቹ ግድፈት ወይም ብልሽት ያለው ምርት ሲያመርት ምርቱ በገበያ ላይ ተቀባይነት ስለማይኖረው እንደገና ለማምረት ወይም ለማስተካከል ይገደዳል። 2 የድርጅቱ ወጪ ይንራል። 3 በአምራቹና በደንበኛው መካከል ቅሬታ ይፈጠራል። ሌላው የእንቅስቃሴ ብክነት ወይም ሙድ ኦፍ ሞሽን የሚባለው ሲሆን በስራ ቦታ ላይ የሚደረግ አላስፈላጊ ወይም እሴት የማይጨምር ነን ቫልዩ እንቅስቃሴ
የእንቅስቃሴ ብክነት ይባላል። የእንቅስቃሴ ብክነት መንስኤዎች ውስብስብ የአሰራር ስልቶች ሲኖሩ፣ ደረጃውን ያልጠበቀ የአሰራር ቅደም ተከተል ሲኖር፣ ያልተስተካከለ የማሽን አተካከልና ትክክለኛ ያልሆነ የሰራተኛ አቀማመጥ ወይም አቋቋም። እነዚህ እንግዲህ የእንቅስቃሴ ብክነት መንስኤዎች ናቸው። የእንቅስቃሴ ብክነት የሚያስከትላቸው ችግሮች: 1. ሰራተኛ ሙያውን በብቃት እንዳይተገብር ያደርጋል። 2. የሰው ኃይልና የስራ ሰዓት ይጨምራል። 3. ያልተረጋጋ አሰራር ይፈጠራል። 4. የማምረት ጊዜን ማራዘም ሊፈጠር ይችላል። በባለሙያ ላይ የአካል ጉዳት ማስከተል። እነዚህ እንግዲህ በትንሹ ሊጠቀሱ የሚችሉ የእንቅስቃሴ ብክነት ችግሮች ናቸው። ሌላው የአሰራር ብክነት ወይም ሙዳ ኢምፕሮሰሲንግ ይባላል በጃፓንኛ። የማያስፈልጉ አሰራሮችን በማከናወን የሚፈጠር ብክነት ነው። ተጠቃሚው ከሚፈልገው ደረጃ በላይ ያለአግባብ የሚያከናውን ሲሆን በስራ ሂደት የሚፈጠሩ ግድፈቶችን ለማስተካከል የሚያስፈልግ ወጪን ያጠቃልላል። የአሰራር ብክነት መንስኤዎች: የሂደት ቅደም ተከተሎችን ተንትኖ ያለማወቅ፣ የሂደቶችን ይዘት ተንትኖ ያለመገንዘብ፣ ትክክለኛ መሳሪያዎችን በተገቢው ቦታ ያለመጠቀም፣ ያልተሟላ የደረጃ ወሰን ወይም መደብ፣ ከዚህ ሌላ አሰራር እንደሌለ አድርጎ ማሰብ፣ ቀድሞ የያዙትን አሰራር ይዘው አለቅም ማለት ሲሆን፣ ሌላው አላስፈላጊ የሰው ኃይል ከሚፈልገው በላይ የሰው ኃይል ሲኖር፣ ሌላኛው የስራ ጊዜን ማራዘምና ግድፈቶችን ማብዛት ናቸው። በአጠቃላይ እንግዲህ እነዚህ 7ቱ የካይዘን ብክነቶች ይባላሉ። እንግዲህ በቀጣይ ሌሎች የካይዘን ፍልስፍናዎችን እስከማቀርብላችሁ ድረስ እናንተ ሰብስክራይብ ያደረጋችሁ የኖቲፊኬሽን ኪን በመጫን የምጭናቸው ቪዲዮዎች እንዲደርሷችሁ አድርጉ። አዲሶች ደግሞ ሰብስክራይብ እንደዚሁም የኖቲፊኬሽን ኪን ተጫኑ፣ ላይክ አድርጉ። ሼር በማድረግ ደግሞ ለሌሎች ወንድሞችና እህቶች እንዲደርስ አድርጉ። በኮሜንት ላይ ያላችሁን ማንኛውንም አስተያየት በመጻፍ እንዲደርሰኝ እንድታደርጉ ጠይቃለሁ። እስከምንገናኝ ሰላም ቆዩኝ። ቻው።